የሰራነውን ስራ እንገመግማለን ወደፊት ስለሚሰሩ ስራዎች ደግሞ እቅድ እናወጣለን። ያው ተዛዝረው ለማለት ተዛዝ ለማስተማር ነው ምን ሰጡን ማለት አንድ ቆይ አንዴ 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 ስሙ እንደማመጣ እንደማመጣ ሁለተኛው ደግሞ ተመንግስት ተዛዝ መጥቶልናል እንትሰሩት አለ ተዛዝ አለ ለማለት አይደለም አይደለም አንዴ እንደማመጣ ስነስራት እንደማመጣ ሁለተኛው የኛ አካባቢ ከሌሎች አካባቢዎች ጋር እንዴት አድርገን እናቀራረብ በእድገት እንዴት አድርገን እናቀራርባቸው የሚለውን ነው የምንነጋገረው። ይሄ በጣም ቀላል ሙዝ ማናቀ አቀራርኩ ካላም እንዴት ነው አልገባኝ። ሙዝ ማናቀ አከለ ያደረኩ ካላም ምን ማለት ነው? ካላል እኮ አላለም ካላል ማረለም እኮ ስማ እንዴ ወለ ካላል ማረለ ካላል አታርጉት እንጂ እንትን ነው እኮ ይሄ መንግስት ትዕዛዝ ማለት እኮ ትኩስ ድንች ማለት አይደለም ትኩስ ድንች አልገባኝ እኔ ገብቶኛል እኔ ገብቶኛል ነው ምንድነው ያ ትኩስ ድንች አቃጥላል እነሱ ለታችኞቹ አለቆች ይሰጣሉ ታችኞቹ አለቆች አቃጥላቸዋል ትኩስ ድንች አይደለም ለበታችዎቹ ይሰጣሉ ታችኞቹ ደግሞ አቃጥላቸዋል ለእናንተ ለኛ አለቆች ይሰጣሉ የኛ አለቆች ደግሞ እኛ ላይ ዘረግፋሉ እኛ ግን የትናርጎ ተቃጣልን ለማለት ፈልጌ ነው። እሺ ታዲያ ምን ይሻላል ይላል? ምንድነው ለዚህ ነገር መፍትሄ ይሆናል? ለሀገራችን ለአካባቢያችን ምን ይጠቅማል የምትሉከው? ማስ ስፖርት በቃ ማስ ስፖርት ላይ ነው ጠንከር ያለ አቋም መውሰድ ያለብን። ምክንያቱም ማስ ስፖርት በቃ ታማርከቱ አለ ገብረስላሴ ነው ተገንዘብ ገኘ እዛ ለማዝ ምን አለ ምንም የለም። አይ ተራርቱ ሁሉ ሮጣ ገንዘብ ገኘ እዛ ለማዝ ምን አለ ምንም። ስለዚህ ማስ ስፖርት ላይ ጠንከር ያለ አቋም መውሰድ ያለብን ለማለት ፈልገ ነው። አመሰግናለሁ። ሌላ ሐሳብ? እርሶ ጋጋ ኮፊ ያረጉት? እሺ አማሳክነን እስጋብር ተማስገን እን ሐሳብ እን ግዜ ሐሳብ በማሳብሳብና እን ማሳዋትነት አርጋችሁ ግዛችሁ ማሳዋትነት አርጋችሁ እኛን እኔ ሳብሳባ አርጋችሁ አንተ ትማጥናለ ጥሩ ሳና ህብረተሰብ ይቀበላል ብላችሁ እዚህ ፊታችሁ ላይ ቆም መርጣችሁኝ ይህን ሀሳብ እንዲሰጥ ስለፈቀዳቸውልኝ እግዚአብሔር ተመስገን አመሰግናለሁ። ምንድን ነው ሀሳብ? ከፍትፍት አለ ሶቅራታስ። ስለዚህ እኔ እዚህ ፊታችሁ ቆም የምናገረው በማፍተም እዳቅ ማለት ነው። ባንዳቅ ምን ምንም ችግር የለም። ግን አንድ ሀሳብ አለ፣ አንድ ነብር አለ። ነብሩ ጭራ አለ። ከሰውየው ጋር ጋጥሞ ጭራ ለማዛዝ ፈለጋል። ሰውየው ሻርታት ብሎ ጭራ ያዘ። ኢማጂን በዛ ጊዜ ነብሩ ምን አረጋል? ሰውየ ለመዋጣት ይፈልጋል። ከዛ ሰውየ ማሸ ነጋ ሰውየ አላቀሰ፣ ቅናት ያዘ። ምክንያቱም ጭራ ከለቀቀ ነብሩ ይባላል። ሰውየ በዚህ ሁኔታ
ሲቃጥል አንድ ሰው ባጠገቡ ሳይለፈ ያያል። እባክህ አንድ ሰውዬ አንተ ሰውዬ አንድ ግዜ ሽንተልሻና ቅማት ያዘኝ የነብሩ ጭራ አንድ ግዜ ያዝልኝ አለ። ያ ሰውዬ ጭራ ያዘ። ያ ፋቲራክ ብሎ አለዳ ምን ለማላት ፈልገህ ነው? ያሱን ያማሴ ስፖርት ለማጠናከር ያሳጣውት ነው። አማሳግናለሁ። ምክንያቱም ማዚ ስፖርት ማለት ቆይ ታማርካቱ አለ ገብረስላሴ ነው ተገንዘብ ገኘ ዛለም ማዚ ምን አለ ምንም የለም። አይ ተራርቱ ሁሉ ሮጣ ገንዘብ ገኘ ዛለም ማዚ ምን አለ ምንም። ስለዚህ ማዚ ስፖርት ላይ ጠንከር ያለ አቋም መሰድ አለብን ለማለት ፈልገ ነው። አመሰግናለሁ። ሌላ ሐሳብ እርሶ ጋር ኮፍያ ያረጉት? እሺ አመሰግናለሁ። ከዝጋበረ ተማስገን ይህን ሀሳብ ይህን ጊዜ ሀሳብን በማሳብሰብና ይህን መስዋዕትነት አድርጋችሁ ጊዜያችሁ መስዋዕትነት አድርጋችሁ እኛን እኔ ሰብሰባ አድርጋችሁ አንተ ትመጥናለህ ጥሩ ሰው ነህ ህብረተሰቡ ይቀበላል ብላችሁ እዚህ ፊታችሁ ላይ ቆም መርጣችሁኝ ይህን ሀሳብ እንዲሰጥ ስለፈቀዳቸውልኝ እግዚአብሔር ይመስገን። አመሰግናለሁ። አንዴ ጸጥታ ስራት እንግዲህ ባለፈው ስብሰባችን በአካባቢያችን ስላለ ስለ ሙስና ጉዳይ ተነጋግረን ነበር። ወሬ ለምን ነገር አለ? እሺ ሰጎን ማን ነው? ወሬ ሰጎን ይሮጣል ጅቡ ይከተላል። ወሬ ሰጎን ይሮጣል አሁንም ሰጎን ማን ነው? ጅቡ ይከተላል። ወራ አሁንም ጅቡ ያባረረን ሰጎን ይሮጣል ማን ነው? ወረ ምን ሆነ? አሸዋ ያዘ አገቱ ገባዛ ምን ከረክቱ ቀረ ወረ ከቱ ማቶ ጅቡ ባላ እናንተም ብሩን ብትበሉ እናንተ ብትዱ ቂጣችሁ እዚህ ነው። አመሰግናለሁ። አንደኛው ባለፈው የሰራነውን ስራ እንገመግማለን። ወደፊት ስለሚሰሩ ስራዎች ደግሞ እቅድ እናወጣለን። ያው ትዕዛዝ ነው ለማለት ትዕዛዝ ለመስጠት ነው። ምን ስጡ ምን አንድ ቆይ አንዴ አንዴ አንድ ስሙ እንደማመጣ እንደማመጣ። ሁለተኛው ደግሞ ተመንግስት ትዕዛዝ መጥቶልናል እንትሰጡት አለ። ትዕዛዝ አለ ለማለት አይደለም አንዴ እንደማመጣ ስነስራት ለደማመት። ሁለተኛው የኛ አካባቢ ከሌሎች አካባቢዎች ጋር እንዴት አድርገን እናቀራርብ በእድገት እንዴት አድርገን እናቀራርባቸው የሚለውን ነው የምንነጋገረው። ይሄ በጣም ቀላል ሙዝማና ካከረከው አላም እንዴት ነው አልገባኝ። ሙዝማና ካከለ ያከረከው ካላ ምን ማለት ነው? ካላ ቀላል ማረለም እኮ ስማ እንዴ ወለ ቀላል ማረለ ቀላል አታርጉት እንጂ እንትን ነው እኮ ይሄ መንግስት ትዕዛዝ ማለት እኮ ትኩስ ድንች ማለት አይደለም። ትኩስ ድንች አልገባኝ። እኔ ገብቶኛል። ምንድነው ያ ትኩስ ድንች አቃጥላል? እነሱ ለታችኞቹ አለቆች ይሰጣሉ። ታችኞቹ አለቆች አቃጥላቸዋል። ትኩስ ድንች አይደለም ለበታቾቹ ይሰጣሉ። ታችኞቹ ደግሞ አቃጥላቸዋል። ለእናንተ ለኛ አለቆች ይሰጣሉ። የኛ አለቆች ደግሞ እኛ ላይ ዘረግፋሉ። እኛ ግን የት እናርጎ ተቃጣልን ለማለት ፈልገናል። እሺ ታዲያ ምን ይሻላል ይላሉ? ምንድነው ለዚህ ነገር መፍትሄ ይሆናል? ለሀገራችን ለአካባቢያችን ምን ይጠቅማል የምትሉ ከማስ ስፖርት በቃ ማስ ስፖርት ላይ ነው ጠንከር ያለ አቋም መውሰድ አለብን። ምንድነው ሐሳቤ? ከፍት ፍት አለ ሶክራተስ
ስለዚህ እኔ እዚህ ፍታችሁ ቆም ምንናገረው በማፍተም ማፍተም እንደቀማርኩ ባንዳግ ምንም ችግር የለም ግን አንድ ሐሳብ አለ አንድ ነበር አለ ናብሩ ጭራ አለ ከሰው ጋር ጋጥሞ ጭራ ለማዛስ ፈለጋ ሶዮ ሻርታት ብሎ ጭራ ያዘ ኢማጂን ባዛ ጊዜ ናብሩ ምን አረጋል ሶዮ ለመዋጣት ይፈልጋል